ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም እንጀምራለን። አብራችሁ በዘንድሮ ምርጫ በግል ከመወዳደሩት የሃይማኖት መምህራን አንዱ ወደ ፖለቲካ ሃይማኖት ይንጃል መጣን ብለዋል። ምን ማለታቸው ይሆን እንዲያሉት ስማናቸው ምላሹን ነግራቸዋለን። በስር ላይ የሚገኙ የፖለቲካ ፓርቲ አባላትና አመራሮችን በይሆናል እንዳይመረጡ በማሰብ በእጩነት አለመመዝገቡን የኢትዮጵያ ብሔራዊ ምርጫ ቦርድ የገለጸ ሲሆን ፓርላማ ወይም የክልል ምክር ቤት ማቋቋሚያ ቀን ተፈተው ሊመጡ መቻላቸውን ቦርዱ እርግጠኛ ሊሆን አይችልም ሲል ዘለግ ያለ ማብራሪያ ሰጥቶበታል። በዝርዝር እንመለስበታለን። በትግራይ ካለው አጠቃላይ ህዝብ 80% የሚሆነው ድጋፍ ፈላጊ መሆኑ ከመንግስት ባለስልጣኖች ተሰምቷል። ችግሩን ያባባሰ ነው የተባለለትም ነገር ስለመፈጠሩ ነው መረጃ የተሰጠው። በዚህም ላይ የያዝነውን ዝርዝር ወደ እናንተ የምናደርስ ይሆናል። ሴቶች ጥቁር በመልበስ ሐዘናቸውን በላያቸው ላይ ቀይ ቀለም በመቀባት ተደፍረናል በሚል ለውጭ ሚዲያዎችና ዜጎችን ሲመለከቱ እንዲጮሁ አድርጉ የሚል ዘግናኝና ያልተጠበቀ ጥሪ ቀርቧል። ይህ ጥሪ የቀረበው በማን ነው? እንመለስበታለን። IMF የትግራይን ጉዳይ ትኩረት እንደሰጠው ስለመግለጹም እንዲሁ የምንላችኋለን። ከሰሞኑ አነጋጋሪ የነበረውን የመከላከያ ሰራዊት አባላት ንጹሃን ዜጎችን ሲገድሉ የሚያሳይ ቪዲዮን በተመለከተም አዲስ ነገር ተሰምቷል። አዲሱን ነገር የምንነግራችሁ ይሆናል። በርካታ ንጹሃን ዜጎች የተጨፈጨፉባት መተከል በርካቶችም ተፈናቅለውበታል። በክልሉ የተመደበው ግብረ ኃይል በአንድ ወር ጊዜ ውስጥ አደርገዋለሁ ሲል ቃል ስለገባው ጉዳይም የምንነግራችሁ ይሆናል። ድታዳሚያን ከላይ ሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ስለምትቆዩም እናመሰግናለን። በስር ላይ የሚገኙ የፖለቲካ ፓርቲ አባላትና አመራሮችን በይሆናል እንዳይመረጡ በማሰብ በእጩነት አለመመዝገቡን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ ከጉዳዩ ጋር በተያያዘ በፓርቲዎች ተደጋጋሚ ጥያቄዎች እንደቀረቡለትም አሳውቋል። የምርጫ ዓላማ የዜጎች ድምፅ የስልጣን ውክልና እንዲኖረው ማድረግ ነው ያሉት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ፣ እስር ቤት ያሉ ሰዎችን በእጩነት ብንመዘግብ የዓላማው መሳካት ብዙ ችግሮች ይገጥሙታል ሲሉም ተናግረዋል። በእጩነት የተመዘገቡ እስረኞች ወጥተው ሊቀሰቅሱና ቢያሸንፉ ምክር ቤት ሊያቋቁሙ የሚችልበት የህግ አግባብ ላይኖር እንደሚችል ነው ሰብሳቢው አይተናገሩትም። ፓርላማ ወይም የክልል ምክር ቤት ማቋቋሚያ ቀን ተፈተው ሊመጡ መቻላቸውም ቦርዱ እርግጠኛ ሊሆን አይችልም፣ ወይም ደግሞ ስለተመረጡ ይፈቱ የሚባልበት ቢያንስ በህግ የምንጠይቅበት አግባብ የለም ሲሉም አስቀምጠዋል። ወይዘሪት ብርቱካን መራጮች ተፈቶ ወይም ተፈታ ፓርላማ ይገባልኛል ሊሆናል በሚል ግምታዊ ሁኔታ ላይ ተመስርተው ነው የሚመርጡት ማለት ነው ሲሉም የሚያስቀምጡ ሲሆን ሁኔታው ግራ አጋቢና በስተመጨረሻም ኃላፊነት ለመውሰድ የማያስችል መሆኑን ገልጸዋል። ቦርዱ ሰዎቹ ባይገኙ ወይም እዛው እስር ቤት ቢቆዩ መፍትሄ የሚሰጥበት ምንም አይነት አግባብ እንደሌለም ነው እንደገና ምርጫ ልናደርግ ነው ወይስ ሁለተኛ የወጣውን ልናስገባ ሲሉ የሚጠይቁት ሰብሳቢዋ፣ ህጋችን በአጠቃላይ ለእንዲህ አይነቱ ጉዳይ ምላሽ የለውም ብለዋል። ወይዘሪት ብርቱካን መብታቸው በህግ ባይከለከልና ባይገደብ ቦርዱ አሁን ባለው አቅም እስር ቤት ያሉ ዜጎችንና ዳያስፖራ ኢትዮጵያውያንን እጩም መራጭም አድርገው እንደማይመዘግብም አስታውቀዋል። ስድስተኛው ሀገራዊ ምርጫ ሊካሄድ ወራት የቀሩት ሲሆን በምርጫው የሚሳተፉ የተለያዩ የፖለቲካ ፓርቲዎች ዝግጅት እያደረጉ ይገኛሉ። ከእነዚህም ውስጥ አንዱ በግላቸው ለፓርላማ የሚወዳደሩት ኡስታዝ ከማል ሸምሱ ናቸው። የሃይማኖት መምህር የሆኑት ኡስታዝ ከማል ሸምሱ ወደ ፖለቲካው ስመጣ ሃይማኖቴን ይዤ ሳይሆን ለሁሉም የኢትዮጵያ ህዝብ አንደበት ለመሆን ነው ብለዋል። ከዚህ ቀደም የነበረው ፓርላማ የተለየ ሀሳብ የማይንጸባረቅበት መሆኑን ያነሱት ኡስታዙ ፓርላማው አሳታፊ ሊሆን ይገባል የሚል እምነት እንዳላቸውም ገልጸዋል። ምርጫው ላይ ለመወዳደር ዝግጅት እያደረጉ መሆኑን የገለጹት ኡስታዝ ከማል ፖለቲካ ሙያ ነው፣ ለምርጫ ስወዳደር እንደ አንድ ኢትዮጵያዊ እንጂ ሃይማኖቴን ተገን አድርጌ ለእምነቱ ተከታዮች ብቻ አይደለም ብለዋል። በትግራይ ክልል ያጋጠመውን ሰብአዊ ቀውስ የዓለም አቀፉ የገንዘብ ድርጅት IMF በትኩረት የተከታተለው መሆኑን የድርጅቱ ማኔጂንግ ዳይሬክተር ክሪስታሊና ጆርጂያ ተናገሩ። ዳይሬክተሯ ከቱዴይ ኒውስ አፍሪካንስ የዓለም አቀፍ ጉዳዮች ዘጋቢ ሳይሞን አቴባ ጋር በነበራቸው ቃለ ምልልስ እንዳሉት ከሆነ በሰሜኑ የኢትዮጵያ ክፍል የተከሰተው ቀውስ ከሰብአዊ እርዳታ በተጨማሪ የኢኮኖሚ ምላሽ የሚያስፈልገው ነው ብለዋል። የትግራይ ጉዳይ ያሳስበናል፣ እናም ያለው ሁኔታ በቅርበት የተከታተልነው ነው። በእንደዚህ አይነት ሰብአዊ ቀውስ ዜጎች ያልተገባ ዋጋ ሊከፍሉ
ሊጠቃልሉ አይገባም ሲሉም ተናግረዋል። ዳይሬክተሯ አሁን በአገሪቱ ያለው አጠቃላይ የኢኮኖሚ ሁኔታና የሚፈጥረው ተጽዕኖ ድርጅታቸው አይኤምኤፍ በትኩረት እየተከታተለው መሆኑን በመናገር አገሪቱ የኢኮኖሚ ጫናውን ተቋቁማ መቀጠል እንድትችል አስፈላጊውን ምክረ ሀሳብ ለመስጠት ድርጅታቸው ዝግጁ መሆኑንም ተናግረዋል። ማኔጂንግ ዳይሬክተሯ የኢትዮጵያ ጥሩ መሆን ለተቀረው አህጉር አፍሪካ ወሳኝ መሆኑንም አስታውሰዋል። ዘገባው የአላይን ኒውስ ነው። ከትግራይ ክልል ህዝብ ከ80 በመቶ በላይ የሚሆነው ሰብአዊ ድጋፍ ይፈልጋል ተባለ። በትግራይ ክልል የተካሄደው ጦርነት ካስከተላቸው መዘዞች መካከል ከፍተኛ የሆነ የሰብአዊ ቀውስ ይገኝበታል። ጦርነቱን ተከትሎ ሰብአዊ ድጋፍ የሚያስፈልጋቸው ሰዎች ቁጥር በእጅጉ አሻቅቧል። በአሁኑ ወቅት በክልሉ ከሚገኘው 5.5 ሚሊዮን ህዝብ መካከል 4.5 ሚሊዮን ድጋፍ ያስፈልጋቸዋል ተብሎ ተለይተዋል። ይህም በመቶኛ ሲሰላ ከክልሉ ህዝብ ከ80 በመቶ በላይ የሚሆነው ኑሮውን ለመግፋት እርዳታ ማግኘት ግድ ይለዋል ማለት ነው። በአሁኑ ወቅትም የሚፈናቀሉ ዜጎች ቁጥር እየጨመረ ነው መባሉ ደግሞ ችግሩን ይበልጥ አሳሳቢ ያደርገዋል። በመቀሌ ከተማ ብቻ በ8 ትምህርት ቤቶችና በተለያዩ ግንባታዎች ያልተጠናቀቀ ቤቶች ውስጥ ተጠልለው የሚገኙ ወደ 80 ሺህ ተፈናቃዮች እንደሚገኙ የትግራይ ክልል ጊዜያዊ አስተዳደር መረጃ ያመለክታል። በአማራ ክልል ተይዞ ከሚገኘው የምዕራብ ትግራይ አካባቢ ደግሞ 700 ሺህ ያክል ዜጎች ተፈናቅለዋል። በሽሬ፣ አድዋ፣ አክሱም፣ ተንቤንና ሌሎች አካባቢዎች እንደሚገኙም ነው አስተዳደሩ የገለጸው። በክልሉ የሚገኙ ትምህርት ቤቶች በተፈናቃዮች መያዛቸው ከኮሮና ጋር በተያያዘ ተቋርጦ ገና እንደተጀመረ በትግራይ ክልል ዳግም ጦርነቱ ምክንያት የተቋረጠውን ትምህርት ለመጀመር እንቅፋት መሆኑም ተገልጿል። ከጦርነቱ በኋላ የፌዴራል መንግስት ለሰብአዊ ድጋፍና ለመሰረተ ልማት ጥገና እስካሁን ከ4 ቢሊዮን ብር በላይ ወጪ ማድረጉን የክልሉ ጊዜያዊ አስተዳደር አሳውቋል። የጊዜያዊ አስተዳደሩ የህዝብና የመንግስት ግንኙነት ቢሮ ኃላፊ ወይዘሮ ቴነሽ ንጉሴ ለሚዲያ አካላት በሰጡት መግለጫ እንዳሉት እስከ የካቲት 8 ቀን 2013 ዓ.ም ድረስ ለ4.2 ሚሊዮን ዜጎች ለመጀመሪያ ዙር የሚውል ከ828,000 ኩንታል በላይ የድጋፍ እህል ተሰራጭቷል ብለዋል። ይሁን እንጂ የምግብ ድጋፍ ስርጭቱ ለተጠቃሚው በአግባቡና በፍትሐዊነት እንደማይደርስ አላይን አማርኛ በመቀሌ ያነጋገራቸው ነዋሪዎች ገልጸዋል። ይህም በተመለከተ ማስተያየታቸውን የሰጡት ወይዘሮ ቴነሽ ከድጋፍ ስርጭቱ ጋር በተያያዘ በርካታ ችግሮች መኖራቸውን አንስተዋል። ከእነዚህም መካከል ስርቆት፣ የትራንስፖርትና የጸጥታ ችግር እንዲሁም የተረጂዎች ልየታ በአግባቡ አለመከናወኑን ይጠቅሳሉ። በአሁኑ ወቅት ግን የትራንስፖርት አቅርቦትና የጸጥታ ሁኔታ የተሻሻለ መምጣቱን ጠቅሰው እስካሁን የተስተዋሉ ጉድለቶችን በመለየት የድጋፍ አቅርቦቱን በተሻለ መልኩ ለማስኬድ ዝግጅት ተደርጓል ብለዋል። ከምግብ ድጋፍ በተጨማሪ ለተፈናቂዎች የመጠለያ፣ የፍራሽ፣ የአልባሳትና መሰል ድጋፎችም እንደሚያስፈልጉ የገለጹት ወይዘሮ ቴነሽ የዜጎች መፈናቀል ካልቆመ ችግሩ ተወሳስቦ ሊቀጥል እንደሚችል ስጋታቸውን ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ከተለያዩ አካባቢዎች የተፈናቀሉ ዜጎች ክረምት ከመግባቱ በፊት ወደ ቀያቸው መመለስ እንዳለባቸው ተናግረዋል። ይህ ካልሆነ ሁኔታው እጅግ አሳሳቢ እንደሚሆን የገለጹትም ከአማራ ክልል ጋር ያለውን አለመግባባት የህዝቦችን ትስስር በማይጎዳ መልኩ በሰላማዊ መንገድ መፈታት አለበት ያሉት ዶክተር ሙሉ እርሳቸው የሚመሩት ጊዜያዊ አስተዳደር ችግሩን ለመፍታት ከአማራ ክልል ጋር ለመነጋገር ዝግጁ መሆኑን ጠቁመዋል። ዓለም አቀፍ የሰብአዊ ድርጅቶችን በተመለከተ ዶክተር ሙሉ እንዳሉት በክልሉ የሰብአዊ ድርጅቶች ያለ ገደብ እንዲንቀሳቀሱ መንግስት መፍቀዱን ተከትሎ የተለያዩ ድርጅቶች ወደ ክልሉ በማቅናት ድጋፍ በሚያደርጉበት ሁኔታ ላይ ከጊዜያዊ አስተዳደሩ ጋር በመነጋገር ላይ ናቸው። የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ከቀናት በፊት በሰጡት ሳምንታዊ መግለጫ ለሰብአዊ ድጋፎች በክልሉ ገደብ የለሽ እንቅስቃሴ እንዲፈቀድ ሲወተውቱ የነበሩ አካላት ከተፈቀደ በኋላ ግን ድጋፍ ማቅረብ እንዳልቻሉ ተናግረዋል። መጀመሪያ እንደነበረው ውትወታ በእርዳታ የሚቀጥሉልን ይመስል ነበር ያሉት ቃል አቀባዩ፣ ነገር ግን ብዙዎቹ ምንም ድጋፍ ሳይዙ ባዶ እጃቸውን መምጣታቸውን አንስተዋል። ከጦርነቱ በኋላ በትግራይ ክልል ከተደረገው ሰብአዊ ድጋፍ 70% በኢትዮጵያ መንግስት የቀረበ ሲሆን የተቀረው በለጋሽ ድርጅቶች መቅረቡን መንግስት በተደጋጋሚ መግለጹ ይታወቃል። የመተከል ዞን ተፈናቃዮችን ከአንድ ወር ባነሰ ጊዜ ውስጥ ወደ ቀያቸው ለመመለስ እየሰራ መሆኑን በዞኑ የተቋቋመው የተቀናጀ ግብረ ኃይል አስታወቀም። በቤንሻንጉል ጉምዝ ክልል መተከል ዞን የተቋቋመው የተቀናጀ ግብረ ኃይል በሁለት ወራት ያከናወናቸውን ተግባራት በግልገል በለስ ከተማ እየገመገመ ይገኛል። በሁለት ወራት የስራ አፈጻጸም ግምገማው በመተከል ዞን የተሰራው የህዝብ ግንኙነት ስራ 160 ሺህ ነዋሪዎችን ያሳተፈና ዞኑን ወደ ቀድሞ ሰላማዊ ሁኔታው ለመመለስ የሚያስችል አቅም የፈጠረ መሆኑንም ተመልክቷል። ኮማንድ ፖስቱ በተነሳ
የደረሰባቸው የሰብአዊ ድጋፍ አቅርቦት፣ የጸጥታ ስራ፣ የህዝብ ግንኙነትና ከቀያቸው የተሰደዱ ወገኖችን በዘላቂነት የማቋቋም ግቦች ውስጥ አብዛኞቹ የተሳካ አፈጻጸም የተከናወነባቸው ናቸውም ተብሏል። በጸጥታ ስራው ችግር ፈጣሪው ድል የተደረገበትና በጸጥታ ችግር ምክንያትና በጸረ ሰላም ኃይሉ ተገደው በጫካ የነበሩ የጉምዝ ማህበረሰብ 81 ሺህ በላይ ነዋሪዎችን ወደ ቀያቸው መመለስ የተቻለበት እንደሆነም ተገልጿል። ይህም አጥፊ ቡድን ማህበራዊ መሰረት እንዳይኖር ከማስቻል ባለፈ ከቀያቸው የተሰደዱ ነዋሪዎችን ለመመለስ አቅም የሚፈጥር ነውም ተብሏል። በዚህም ከ3200 በላይ ታጣቂ ግለሰቦችን በሰላም ለመኖር ከጸጥታ ኃይሉ እንዲተባበሩ አስችሏል። አካባቢያቸውን ሰላም ከማስጠበቅ ባለፈ 174 ቀበሌዎችን መልሶ ማደራጀትና መንግስታዊ መዋቅሮችን መዘርጋት መቻሉ የተገለጸ ሲሆን አገልግሎት መስጠት አቋርጦ የነበሩ የማህበራዊና የኢኮኖሚያዊ ተቋማት አገልግሎት እንዲጀምሩ መደረጉንም በጥንካሬ ተነስቷል። ሆኖም በአመራር ክፍተትና በጸጥታ መዋቅሩ በሚታዩ የአሰራርና አደረጃጀት ችግሮች ሰላማቸው ወደኋላ እየተመለሱ ያሉ አካባቢዎች መኖር፣ የተፈናቀሉ ዜጎችን ቤቶች ፈጥኖ ማዘጋጀት አለመቻል፣ ተፈናቃዮቹ ወደ ግብርና ስራቸው ለመግባት የሚያስችላቸውን ጊዜ ተገማች ያላደረገ መሆኑ በውይይቱ ወቅት ተነስቷል። የምርጥ ዘርና ማዳበሪያ አቅርቦትን ለማቀላጠፍ የቅድመ ዝግጅት ስራ እንዲሰራም ተጠይቋል። ኮማንድ ፖስቱ የዞኑን ሰላምና ጸጥታ አስተማማኝን ለማድረግና በቀጣይ የክልሉ የጸጥታ ኃይል ዞኑን የሚረከብበት ደረጃ ለማድረስ የልዩ ኃይል የመደበኛ ፖሊስና የሚሊሻ ስልጠና እየተሰጠ እንደሆነም ተገልጿል። ዘገባው የኢቢሲ ነው። በትግራይ ክልል ህዝብ ወደ መደበኛ የዕለት ተዕለት ስራው መመለሱ ትክክል እንዳልሆነ በመተቸት በተለይም ሴቶች በላያቸው ላይ ቀይ ቀለም በመቀባት የውጭ ሀገራት ዜጎችና ሚዲያዎችን ሲመለከቱ እንዲጮሁ በውጭ ሀገራት የሚኖሩ የህወሓት ቤተሰቦችና ተቀጣሪዎች ጥሪ እያቀረቡ ይገኛሉ ተባለ። በውጭ ሀገራት የሚኖሩ የህወሓት የጥቅም ተጋሪ የነበሩ አንዳንድ የክልሉ ተወላጆች በትግረኛ ቋንቋ እያሰራጩት ያለው መልእክት በክልሉ ያለው ሰላምና መረጋጋት እያሳሰባቸው መሆኑን የሚገልጽ ነው። በማህበራዊ ሚዲያ የሚሰራጩ የህወሓት ርዝራዦች የቪዲዮ መልእክት የምታስተላለፍ ሴት በመቀሌ ህይወት ወደ መደበኛ እንቅስቃሴ ተመልሷል፣ ይህ በጭራሽ መሆን የለበትም ስትል ተቃውሟንና ህዝቡ ምን ማድረግ እንዳለበት መመሪያ ሰጥታለች። የዚች ሴት የቪዲዮ መልእክት የውጭ ሀገራት የልዑካን ቡድን አባላት የት እንዳሉ ፈልጋችሁ አግኟቸው፣ በመቀጠል በተለይም ሴቶች ጥቁር ልብስ እንዲለብሱ አድርጉና በላያቸው ላይ ቀይ ቀለም ያለው ነገር ቀብተው ወይም አፍስሰው የውጭ ሀገራት ዜጎች ሲያዩ እንዲጮሁ አድርጉ የሚል መመሪያም ነው የያዘው። በውጭ ሀገር ሆነው ተቃውሞ የሚያሰሙ አብዛኞቹ የህወሓት አባላት ህወሓት ከዚህ ቀደም በፊት በነበረው የገንዘብ አቅም ያፈራቸው ጥቅመኞች ናቸው ሲሉ የትግራይ በየነ መንግስታት ጽህፈት ቤት ጊዜያዊ አስተዳደር አቶ ሀጎስ ወልደ ኪዳን መግለጻቸውን አስታውሶ ዘገባውን የሰራው የኢትዮጵያ ፕሬስ ድርጅት ነው። የመከላከያ ሰራዊት ንጹሃን ዜጎችን ገድሏል በሚል በማህበራዊ ሚዲያ የተሰራጨው ተንቀሳቃሽ ምስል የህወሓት ደጋፊዎች ያስተላለፉት የሐሰት መረጃ ነው ሲል ጋዜጠኛ አርያ ተስፋ ማርያም ተናገረም። የሚናፈሰው የሐሰት መረጃ ለጊዜው እንጂ የትም የማያደርስ ተራ ፕሮፓጋንዳ ነው ብሏል። ጋዜጠኛ አርያ በወቅታዊ ጉዳይ ከዚያ ጋር ባደረገው ቆይታ የህወሓት ቡድን አባላትና ደጋፊዎች የሐሰት መረጃ በማሰራጨት ላይ ተጠምደዋል ነው ያለው። በቅርቡ የመከላከያ ሰራዊት ንጹሃን ዜጎችን ገድሏል ተብሎ በማህበራዊ ሚዲያ የተሰራጨው መረጃም የጥፋት ቡድኑ የሐሰት መረጃ መሆኑን ጠቁሟል። የጥፋት ቡድኑን የበርካታ ዓመታት የጀርባ ታሪክ ለሚያውቅ ግለሰብ እንዲህ ያሉ መረጃዎች ሊያስደንቁት እንደማይችሉ ገልጾ ተግባራቸው የትም የማያደርስ ነው ብሏል። የቡድኑን ከፍተኛ አመራሮች ይዞ ለህግ እያቀረበ ያለው የመከላከያ ሰራዊት ንጹሃን ዜጎችን የሚገድልበት ሞራልም ሆነ ስብዕና እንደሌለው ነው ያስረዳውም። በአንጻሩ የመከላከያ ሰራዊት ይህ ቡድን እንደሚለው ሳይሆን ከተልእኮ ጎን ለጎን የልማት ስራዎችን በማከናወን ለትግራይ ህዝብ አለኝታ እንደነበረና አሁንም እንደሆነ ገልጿል። በሌላ በኩል አሁንም ድረስ የጥፋት ቡድኑ ርዝራዦች በትግራይ ክልል ንጹሃን ዜጎች ላይ ኢሰብአዊ ድርጊቶችን ከመፈጸም ባለፈ እስከ መግደል የሚደርስ ጥቃት እየሰነዘሩ መሆኑንም ተናግሯል። ይህም ንጹሃን የትግራይ ተወላጆች ከመንግስት እርዳታ በመቀበላቸውና የህወሓት አባላት ላይ ጥቆማ በመስጠታቸው ብቻ ድርጊቱ እንደሚፈጸምባቸውም አስረድቷል። በተለይም ደግሞ ለእኩይ ተግባራቸው የሚመለምሏቸው የትግራይ ህጻናትና ወጣቶች ከህወሓት በሚያመልጡበት ወቅት እየተገደሉ መሆናቸውንም አስረድቷል። ይህንንም ወንጀል የሚያቀነባብሩት ከሀገር ለመውጣት ያሰቡ ነገር ግን በተደረገው ጥብቅ ቁጥጥር ከሀገር መውጣት ያልቻሉ የህወሓት አባላት መሆናቸውንም አብራርቷል። በውጭ ሀገራት የሚኖሩ የህወሓት የጥቅም ተጋሪዎች የሚያሰራጩት የሐሰት መረጃ ተቀባይነት የሌለውና መሬት ላይ ካለው ሀቅ ጋር የሚቃረን መሆኑንም ገልጿል። ያም ብቻ ሳይሆን በተለያዩ ዓለም አቀፍ ሚዲያዎች ጭምር የሚናፈሰው የሐሰት መረጃ ለጊዜው እንጂ የትም የማያደርስ ተራ ፕሮፓጋንዳ መሆኑን ጠቁሟል። ያም ሆኖ እንደዚህ አይነት መረጃዎችን የሚመክት የዲፕሎማሲ ተግባር አስቀድሞ በማከናወን ረገድ ክፍተት መኖሩን ጠቁመው ይህም ሊሻሻል እንደሚገባ አሳስቧል።
አሳስቧል። ሀገር ውስጥ ያሉ የመገናኛ ብዙሃን በክልሉ ያለውን ወቅታዊ ሁኔታ በተመለከተ ትክክለኛና ታማኝ መረጃዎችን በስፋት ማዳረስ እንደሚገባቸውም ነው ያስገነዘበው።